እና የጾታ እኩልነትን ለማረጋገጥ የፖሊሲ አውጪዎችና ሌሎች የሚመለከታቸው አካላት በትኩረት ሊሰሩ እንደሚገባ ተጠየቀ። በጉዳዩ ላይ በተሰሩ የጥናትና ምርምር ውጤቶች ላይ የባህር ዳር ዩኒቨርሲቲ ውይይት አካሂዷል። ትዝታ መኮንን ተጨማሪ ዘገባ አዘጋጅታለች። የባህር ዳር ዩኒቨርሲቲ የማህበራዊ ሳይንስ ፋካልቲ ሶስተኛውን ሀገር አቀፍ ስርዓተ ጾታና ልማት በሚል የጥናትና ምርምር ጉባኤ አካሂዷል። በዩኒቨርሲቲው የጥናትና ምርምር ጉባኤ መካሄዱ ለፖሊሲ አውጪዎችና ለህግ አስፈጻሚዎች ግብዓት የሚሰጥ እንደሆነና ሴት ተሳታፊዎችም የሚበረታቱበት መሆኑን በባህር ዳር ዩኒቨርሲቲ ስርዓተ ጾታና ልማት ትምህርት ክፍል የጥናት ጽሑፍ አቅራቢ ሰገድ አሻግሬ ተናግረዋል። ሴቶችና ህጻናቶች ላይ የኢኮኖሚ ጥገኝነት፣ ውሳኔ መስጠት መብት አለመኖር፣ እንዲሁም በባህልና በማህበራዊ በኢኮኖሚም ተጽዕኖ ስላለ እሱን ያለውን ነባራዊ ሀቅ በማውጣት ተደራሽ አካላት፣ የፖሊሲ አውጪዎች፣ የህግ አስፈጻሚዎች፣ የማህበረሰብ አገልግሎት ሰጪ ድርጅቶች እንዲሁም መንግስታዊና መንግስታዊ ያልሆኑ ድርጅቶች የስርዓተ ጾታ እኩልነት የሚሰርጽበት እንዲሁም ተግባራዊ የሚሆንበት ከዛም በተጨማሪ ጾታዊ ጥቃት የሚወገድበት ስርዓት እንዲዘረጋ መንገዶችን ለማሳየት ችግሮችን አጉልቶ ለማውጣት መልካም አጋጣሚ ይፈጥራል። ይህ ኮንፈረንስ የጉባኤው ዓላማ ስርዓተ ጾታ ላይ በመነጋገር ሴቶችን ለማብቃት የሚያስችሉ የእውቀትና የግብዓት አቅሞችን እንደሚፈጥር በባህር ዳር ዩኒቨርሲቲ የስርዓተ ጾታና ልማት ትምህርት ክፍል ኃላፊ ዶክተር መሰረት ዘውዱ ተናግረዋል። ስርዓተ ጾታና የጾታ እኩልነትን አምጥቶ ልማቱንም ለማረጋገጥ የሚመለከተው አካል በትኩረት ሊሰራ ይገባልን ብለዋል። በዩኒቨርሲቲዎች ላይ እነዚህ በየዩኒቨርሲቲዎቹ ላይ ኮል ይወጣል። ኮል ሲወጣ ሴት ተመራማሪዎች እድሉን አያገኙም ወይም ደግሞ ለማላልፍ ነገር ብለው ተስፋ ቆርጠው አንተን አይሉም ሰሚት አያረጉም እና ያን በተመለከተ 70%ቱን ለሴቶች ሰጥተን አሁን ካለው ከሚቀርቡት 11 ወረቀቶች ውስጥ 8 ያህሉ የሴት ተመራማሪዎች እንትን የሚሉት ነው የሚያቀርቡት ነው። ከምርምሮች በጠቅላላ በ50 ዩኒቨርሲቲዎች በሙሉ በሀገሪቱ ነው እንትን ያሉት የተሰራጩት ኮሉ። ከዛ ውስጥ እንግዲህ ወደ 66 የሚሆን የሪሰርች ወርክ ቀርቦ ወይም የምርምር ውጤት ቀርቦ ከዛ ውስጥ 11ዱን መርጠናል ማለት ነው። ከ11ዱ ውስጥ እንግዲህ ከተለያየ ዩኒቨርሲቲ ለማካተት ሞክናለ። ለምሳሌ ከሀረማያ ዩኒቨርሲቲ አለ፣ ከድሬዳዋ አለ። የባህር ዳር ዩኒቨርሲቲ የስርዓተ ጾታን ጉዳይ ትኩረት ሰጥቶ እየሰራ እንደሚገኝ ዓለም አቀፍና ደረጃውን የጠበቀ የስርዓተ ጾታ አሰራር ሰነድ አዘጋጅቶ እየተገበረ መሆኑን በባህር ዳር ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር ተስፋዬ ሽፈራው ገልጸዋል። ፖሊሲ አውጪዎችና የሚመለከተው አካላት በጥምረት የጾታ እኩልነትን ለማረጋገጥ ሊሰሩ እንደሚገባም አሳስበዋል። ሴቶች ወደ ኃላፊነት እንዲመጡ ብዙ ስራ እየተሰራ ነው። የጀንደር ፖሊሲ ዶክመንታችንም ስናዘጋጅ ከታች ከተማሪዎች ተሳትፎ ጀምሮ የመምህራን ተሳትፎ፣ የአስተዳደር ሰራተኞች ተሳትፎ ሜንስትሪም ስናደርግ በእያንዳንዱ ዘርፍ ጀንደርን በምን መንገድ ማየት አለብን በሚል ኢንተርናሽናል ሰዎች የተሳተፉበት በአፍሪካ ደረጃም በአውሮፓ ደረጃም ታዋቂ ፕሮፌሰሮች የተሳተፉበት ተችተውት ጥሩ የሆነ የጀንደር ፖሊሲ ዶክመንት አዘጋጅተናል። በዛ መሰረት አሁን ይህንን ፕሮጀክትን በሰከንድ ፌዝ ስንተገብር በትክክል በዛ በሰነዱ ልክ እየተገበር ነው መሆን አለመሆኑን እንዲከታተል አንድ አሳይመንት ወይም የበሰራ ሰጥተናል፣ ክትትል እናደርጋለን። አሁንም እኔ የምመኘው ዩኒቨርሲቲው ብቻ ተመራምሮ ወይም ይህንን ፋይንዲንግ አውጥቶ ለውጥ ይመጣል ብዬ አላምንም። ፖሊሲ አውጪዎች መሀል መምጣት አለባቸው። ተግባሪ ተቋማት የሚባሉ እንጂዎች አሉ፣ በብዛት የሚሰሩ ጀንደር ላይ። የመንግስት ተቋማት አሉ፣ ጀንደር ላይ የሚሰሩ። እነዚህ ተቋማት መናበብ መገናኘት መቻል አለብን። ሶስተኛው አገር አቀፍ ስርዓተ ጾታና ልማት ጉባኤ በባህር ዳር ዩኒቨርሲቲ ተካሂዷል። በጉባኤው ላይም 11 የምርምር ስራዎች ቀርበዋል።